እግዚአብሔር እንደዚህ አለ የተዋረድክበትን ዘመን አየው አንድ በአንድ በክብር ቀይራለሁ አሜን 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 እሱ ብቻ አይደለም በብዙ ውርደት ውስጥ ያላችሁ ሰዎች አላችሁ እግዚአብሔር የካሳ ዘመን ይሆናል አሜን ይሄን ትንቢታዊ አዋጅ የሚያምን ይቀበል አሜን በብዙ ሰዎች ተክዳል በጣም ብዙ ሰዎች ካዱ እነት ነው ጀርባ ሰጡ እነት ነው ብቻኛ ሆንክ አዎ ቤት በጣም በትልቅ ችግር ውስጥ ነው ያለው እነት ነው ስራ ተበላሽቶብሃል ስራ ተበላሽቶ መካኒክ ነበር መካኒክ ነው መካኒክ ነህ? አዎ መካኒክ ነኝ መኪና። ምን ሆኖ አለ አሁን? ምንም ስራ የለኝም። የለም የለኝም። የለም በእውነት የለኝም። ሉካን ያሳራ። አሜን። ቤቱ ጨለማ ነው። ይሄ ሰው ዛሬ ሲመጣ እንኳን ማለዳ በጣም በሐዘን በለቅሶ ነው የመጣው። እውነት ነው። በዛ ላይ ባለቤት እግሯ ያማታል። ያማታል። ሽባ አርጎ ሊያስቀምጣት ነው። ሁለት እግሯ በቃ ሽባ። ኤልሳ ልበላት? ኤልሳ ቤት ለምስት ቱስ የጌታ እግር ሲንቀሳቀሳ ያለው አሜን አሜን እግሯ ታሞ ነው ያለው አውራ ታማለች ነገር ጂና ኮንታራ ዚብራ ሸኒ አላት ቁጭ አርጎ አንደኛ ስራ አበላሽቶበታል ከዛ በኋላ ደግሞ ባለቤቱን ሽባ አርጎ ለማስቀመጥ እግሯን ይዟል ቤቱ ጭንቅ በጭንቅ ሀዘን በሀዘን አዎ አዎ ለዚህ ሰው ዛሬ ሲናገር የሚፈነዳ ምንጭ አለ አሜን አሜን ስራ የመናገር ነው አሜን እሚናገረው የራስን ቃል ሳይሆን የእግዚአብሔርን ድምጽ ነው አሜን ደመናም የለም ነፋስም የለም አንተ ቤት ግን የሚመጣ ውሃ ያለ ደመና ሳይኖር ነፋስ ሳይኖር በዚህ ሰው ቤት የሚያስደንቅ ክብር ሲገለጣ ያለ ስልክ ደውለ የቅርብ ጓደኞች እንብ ያሉ አዎ አላነሳል ማንንም የሆነ ጊዜ ሰጪ ነበር አሁን ተቀባይ ሆኗል ከሰዎች የሚቀበል ሰው ነው የሆነው ልክ ነው በደግ እሚደርስልህ የለም ምንም የለም ብቻኛ ሆናል ብቻ ያለ እንኳን ተቸግረ የደወልከው ሰው እሚሰጠው ምላሽ የሚያስጨንቅ ነው እውነት ነው ደራሽ የለም ማንም የለም እግዚአብሔር ደራሽ ነው አሜን አሜን እግዚአብሔር ደራሽ ነው ባኮንታሪያና እንደዚህ አይነት የተደበቀ ቦታ ላይ ስምህን የዛሬ 4 አመት ብዙ ነገሮች ከ4 አመት በኋላ ነው የተበላሽው ያን እውነት ነው እውነት ነው ከ4 አመት በኋላ ነው የተበላሽው ከ4 አመት ወዲህ አዎ ወዲ ነው ወዲ ነው የተበላሽው ከዛ በፊት ጥሩ ነበር ጥሩ ነበር መዛ አራት አመት ወዲ ነው የተበላሽው እነዚህ ነው የዛሬ 4 አመት አብሩሆ ቅርብ ከሆኑት መካከል ጌታን የማያቅ አንድ ሰው ወስዶ ስምህን በጣንቋይ ቤት ጫት በሚቃምበት ቦታ አስቀምጦ ሰው አይሁን ተብሎ በየአመቱ ሐምሌ 5 ላይ ይሄደ ባንተ ላይ እድሳት ያደርጋል ዛሬ ግን ከዚህ በኋላ አይታደስም አሜን አሜን በብዙ ሰዎች ስም ውስጥ ያንተን ስም አይ ድረስልኝ ድረስልኝ ነው ትብየ ድረስልኝ ነው ጩጩ ያለው ሷል ነው ስም ድረስልኝ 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 ነው እየይ እየይ ደረሰልኩ አሜን ደርሰልኛል እኔ ደረሰልኝ ድረስላችሁ አሜን ጌታው እንዴት ምስኪን ሰው መሰላችሁ ይሄ ሰው በጣም ደግ ሰው ነው ጣላት ግን ብዙ ነገሮችን አበላሸበት የናዝሬቱ ኢየሱስ በካሳ መጣ አሜን አሜን የቤትን ክፍተትና ቀዳዳ እኔ ሞላለሁ አሜን አሜን እግዚአብሔር እንደዚህ አለ ያዋረዱ ያንቋሸሹ እሱ ሰው አይሆንም ያሉት በሙሉ አንድ ላይ ተደምሮ ወደ አንተ ቤት እንኳን ደስ አለ ይያሉ አሜን አሜን መምጣታቸው የማይቀር እውነት ሆኗል አሜን አሜን እግዚአብሔር እንደዚህ አለ አታዋርደኝም ብለሃል እብያለሁ መዳለለ ቤተክርስቲያን ተበልክ ምስሉን ይያየው ከሰበታች አታርገ ይብያለሁ ብለሃል ይብያለሁ ሳምንታን ሞላው የት ቤተክርስቲያን መዳለለ ቤተክርስቲያን ቤቴ ፊት ለፊት ነው
ወጥቼ ጌታ ወይ ከሶበታች አታርገ ቢዬ አለኔና ለጥበቃው ማንንም የለም እዛ ግቢ ውስጥ መንገድ ላይ መድኃኒዓለም ቤተክርስቲያን ግቢ ነው ተንበርክኬ ቢያለሁ መድኃኒዓለም አያዋርድም አሜን መድኃኒዓለም በሰማይ ነው ያለው አሜን እሱ በሰማይ ያለው መድኃኒዓለም አያዋርዳችሁ አሜን እስኪ ከኔ ጋር አጠገብ ያለውን ሰው መድኃኒዓለም አያዋርድም በሉት ኢየሱስ አያዋርድም በሉት አሜን አፈ ይስቃል ልቤ ግን በሐዘን ተሞልቷል ለማስመሰል ለሰው ሁሉ ሰላም ነው ይላል ግን አልቻልኩም መደበቅ የልቤን ለልቤ እንዴት ሊሆን አቃተኝ በዛ መንገብገቤ የኔ ጌታ ጌታዬ የኔ ጌታ ብዬ አልቀርም ወድቄ አባ ብዬ ባብዬ አባ ብዬ ብዬ አልቀርም ተጥዬ እንደ አባት ሆኖ አሳደገኝ እንደ እናት ሰብስቦ አሳደገኝ እንደ ወንድም መክሮ አሳደገኝ እንደ ሂት ደብቆ አጎረሰኝ ይበልጣል ኢየሱስ ከናት ይበልጣል ከአባት ይበልጣል እኔ ምስክር ነኝ ኢየሱስ ይበልጣል በለቅሶ ሸለቆ ሲደርስልኝ ጠላቴ ዝዋጋልኝ ጨለማዬን ሲያበራልኝ እኔ አይቻለሁ ስራራልኝ በለቅሶ ሸለቆ ሲደርስልኝ ጠላቴ ሲዋጋልኝ ጨለማዬን ሲያበራልኝ እኔ አይቻለሁ ሲደርስልኝ በሐዘኑ ቦታ ሲደርስልኝ ጠላቴ ሲዋጋልኝ ጨለማዬን ሲያበራልኝ እኔ አይቻለሁ ስራራልኝ በለቅሶ ሸለቆ ሲደርስልኝ ጠላቴ ዝዋጋልኝ ጨለማዬን ሲያበራልኝ እኔ አይቻለሁ ስራራልኝ ኢየሱስ ከአባት ይበልጣል ከእናትም ይበልጣል እንደ ናስ የጠነከረ አልከፈት ያለ ያንተ በር ተከፈተ አሜን አሜን እግዚአብሔር አስደንቃለዋል አሜን አሜን ማን ነው ካንተ ጋር የመጣው ከኔ ጋር ውብሽ አንቺ ስለሱ ታቀያለሽ በጣም ነው ማቀው 9 አመት ሙሉ ቤት ሰጥቶኝ እዛ ነው እኔ ራሱ ምኖረው በጣም ነው ማቀው ዛሬ ራሱ በቃ በስንት ትግል ድረስ እንሂድ ብዬ እሱን እየጠበኩ እየለመንኩ ነው ያረፈትኩት እዚህ ከደረስኩ በኋላ ለሱ ቦታ ስጡ ብዬ እኔ ኮዋላ አይትኩኝ እንደመጣ ለሱ ስጸልይ ቤት እየጸለዩ ነው ራሱ ባለቤቷ የባለቤቱ እህት ሁሉም ቤት እየጸለዩ ነው ጸልዩ ዛሬ እግዚአብሔር እሱን ያገኛል ብዬ ይሽመጥ እንዴት ደስ የሚል ነገር ነው እግዚአብሔር ገና ከቤት ስትነሱ የልባችሁን ጥያቄ አንብቧል ሰጪ ነበር ከዚህ በፊት ብያቸዋለሁ አይደል እግዚአብሔር አምላክ አሁን ደግሞ በሁለት እጥፍ ይሄንን ሰው ሲጎበኛየው አሜን እግዚአብሔር ካለው ነገር ተነስተ አይደለም ካለመኖር ወደ መኖር ያመጣል አሜን ዛሬ ያንተ ነገር በአዲስ ምዕራፍ አሜን አንድ ብሎ ሲጀምራየው አሜን ስለዚህ እግዚአብሔር በውርደት ፈንታ ክብር አሜን በለክሶ ፈንታ ሳቅ አሜን በሐዘን ፈንታ ደስታ አሜን አሜን አደረኩት አለ አሜን እግዚአብሔር እንደዚህ አለ ጣላት ቤትሽን በሙሉ በሐዘን ለመምታት ተዘጋጅቶ መጣ እግዚአብሔር ከለከልኩታል አሜን ጭንቀት ሐዘን ሁሉ ካንቺ ቤት ተነሳ አሜን ሎብራ ዜና ማንታያ አሜን አንደኛው ልጆችሽን የሚዋጋ ኃይል ነው ማየው አዎ ሁሉንም የሚዋጋ ኃይል አዎ ዲብሮሶ በልጆች በኩል ደግሞ የሚመጣው ጥያቄ አንቺን በኃይል እየረበሽ ነው ማየው አዎ እኔ ፈታ ፈይየው
ሲያዋቸው ሰላም ጤነኛ ይመስላሉ እንጂ ምንም ጤና የላቸውም። ምንም ቤት ሁሉ ትርምስምስ ያለ ነው። የኔ አባት ጠላት ያለ እድሜ እንድትሞቺ በአንቺ ላይ አውጆ ያለው ጉበትሽ ላይ የታወጀ አዋጃ ያለው ምንድን ነው የሚያምሽ? ጉበትሽ ላይ ያለኝ ሐኪም የጉበትሽ ስሮቹ ደፍነዋል ቀጫጭኖቹ እና አሁን ቅባት ምንም ምግብ በግድ ነው የምበላው ላለመሞት ብቻ እና የዲስክ ችግር ደግሞ እግሬን ይኸውም አስሬ ነው የመጣው። እግዚአብሔር እንደዚህ ያለ አሁን የምትቆጥሩን ችግር ሁሉ እንዳልነበር ያደርጋለሁ። አሜን። ትዝታ ይሆናል እንጂ መቀጠል አይችልም አለ እግዚአብሔር። አሜን። ተሰበረ አለ እግዚአብሔር። አሜን። ልጆችሽ በሽተኛ እንዲሆኑ ግራ እንዲጋቡ ተስፋ እንዲቆርጡ የተደረገ መርገም ተሰበረ። አሜን። አንደኛው ልጅሽን ትዳሯን የሚበጠብጥ ከባሏ ጋር እንዳይስማሙ የሚያደርግ ጭቅጭቅ ያለው ሰላም ማጣት ያለ ባሏ ይጠጣል ይቅማል ይጠጣል ነፃ ይውጣ ይቻላል በቃል ይቻላል። እኔ ጌታ ታምኛለሽ? አምናለሁ። ታምኛለሽ? አምናለሁ። ዮዲት ማናት? ልጄ ዮዲት። አዎ እሷን ነፃ አውጥተናል ነፃ አውጥተናል። በጣም ስሜ እኔ አሁን ስናገር ባሏ ላይ ጫት በሚቃመበት በሚጠጣበት ቦታ ሰው እንዳይሆን አምሮ እንዳያስብ ይሰራል ከንቱ ነው ብሩ በቃ ሁሉ ነገሩ እንዲበላሽ በሱ ላይ የተሰራ አምሮን የሚቆጣጠረውን መንፈስ እግዚአብሔር ሰብሬያለሁ። አሜን። ከዛሬ ጀምሮ አለ የልጅሽ ትዳር የጸና ነው የሚሆነው። አሜን። እነሱን ሁለቱን እንዳይግባቡ የሚያደርግ እንዳይስማሙ የሚያደርግ መናፍስታዊ አሰራር በኢየሱስ ስም ተሰበረ። አንቺን መቃብር ላይ ሆኖ የሚጠራ መንፈሳ ያለው እንዴ ጉርጓድ አዘጋጅቶ ናይ ናይ የሚል የሚጠራ እንደምትሞች የሚናገር መንፈሳ ያለው እሱ ይገባል። አንቺ ግን ትሻገሪያለሽ። አሜን። ኢየሱስ እግዚአብሔር የሰጠኝ ድምጽ ነው። አሜን። እግዚአብሔር አንቺን ከሙታን መንደር ሲያሻግራል። ከሙታን መንደር እስኪ አልሞትም በይ። አልሞትም በይ። አልሞትም። አረጋሽ ልበል? አዎ እኔ ነኝ አረጋሽ። የአረጋሽ ስም ከሙታን መንደር ወደ ሕያዋን መንደር ተሻገረ። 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 እግዚአብሔር ደስ ያለ አትሞችም በሕይወት ትኖርያለሽ። አራት ነጥብ። እግዚአብሔር የሚዋጋ ነገር አለ ግን አያሸንፍም አለ። አሜን። በጣም ህይወትን ቻሌንጅ እያደረገ ያለ አዎ እየተዋጋ ያለ ነገር አያለ። በጣም ማሸነፍ ያልቻልከው ነገር አለ። በጣም ዛሬ ያንተ ቀን ነው። አሜን። እግዚአብሔር አምላክ እንደዚህ አለ በፊት ይንበረከካሉ። አሜን። እኔ ካንተ ጋር እሆናለሁ። አሜን። ይሸነፋሉ አለ። አሜን። አላውቅም እግዚአብሔር አልሸነፍ ያለ ነገር በጣም የሚዋጋ ነገር አለ። ዛሬ እንኳን በጥያቄ ነው የመጣው። የሰራዊት ጌታ እግዚአብሔር እንደዚህ አለ ቤት ውስጥ ያልተፈታ ጥያቄ አለ እፈታለሁ። አሜን። እፈታለሁ። አሜን። ሰዎች ከዚህ በኋላ አይሆንም ብሎ ተውት የተውት ነገር አያለ እግዚአብሔር አነሳለሁ አድሳለሁ አዲስ አደርጋለሁ። አሜን። እስኪ ለዚህ ሰው ጃንሱና ያንተ ቤት ጉዳይ አዲስ ይሆን እና ያለን ብሉት። አሜን። ያንተ ቤት ነገር አዲስ ይሆን ነው ብሉት። አሜን። የጌታ መንፈስ በልቤ ላይ ይናገራል አዲስ ነገር አደርጋለሁ። አሜን። አሮጌ አልፏል ይላል እግዚአብሔር። አሜን። ራሶ ኮፕራኒያ ማንዶ በኢየሱስም አሮጌው አልፏል። አሜን። አሜን። አልፏል። አሜን። የሆነ ነገር ተጀምሮ አንተ ቤት ቆሟል። አዎ። አዎ ተጀምሮ ቆሟል። አዎ ይቀጥል ይቀጥል። በምን ምክንያት እንደቆመ አላውቅም። የቆመ ነገር ነው ማየው። አዎ አዎ። ራጋሲያ ትራማንዶ ይቷል። እግዚአብሔር እንደዚህ አለ የቆመ ነገር አለ አስቀጥላለሁ። አሜን። ኢየሱ ብራቲያና ጠላት ቤት ትዳር ሰላም እንዳይኖር ኑሮ ሰላም እንዳይኖር የሆነ ነገር ፈርሶ አያለሁ። አዎ ትዳሪም ፈርሷል። ፈርሷል። አዎ ሪክሮ በያና የሰራውት ጌታ እግዚአብሔር እንደዚህ አለ አንደኛ ቤትን አፍርሶ ልጆችን ሁሉ በትኖ ነገሮችን ለማበላሸት በኃይልና በትጋት የሚሰራ መንፈስ አለ። አላው ተመቷል አለ እግዚአብሔር። አሜን። ተመቷል። አሜን። ከኔም ጋር አይደሉም ልጆች? ማን ልጆች? ልጆች አዎ። አምስት ለመሆኑ ምንድነው?
ከኔ ጋር አምስት ነበርና አንድ ላይ እንትን አምስት ነበራችሁ? አዎ አምስት ነበራችሁ? አዎ አዎ። ታደሰ ልበል አንተን? አዎ ነኝ። እሺ አንደኛው መስከረም መስከረም? አዎ እዚሁ ነው። በጭንቀት በኃይል ተውጦ ነው እሱን ማየው? አዎ ልክ ነው። በጣም ተውጦ ያለው ልክ ነው። ዲያክራማንቶ ደሞ ጣላት በጣም ጨለማ ከቦት አደገኛ ጨለማ ዙሪያው ላይ ያለውና? አዎ ልክ ነው። አይሰራም በቃ እንደዚያው ነው። ተጨንቆ ነው ማየው? ልክ ነው። ጣላት ስራ ማበላሸት ብቻ ሳይሆን ህይወቱ ላይ አነጣጥሮ ያለው የሰራውት ጌታ እግዚአብሔር ነፃ አወጣዋለሁ አለ። አሜን። ያንተ ቤት በሙሉ ነጻ ሲወጣ ያለው አሜን። አደገኛ የሆነ ኬላ አንተንም ቤተሰቦችንም የሚዋጋ የሚያስጨንቅ ኬላ በኢየሱስም ተሰበረ። አሜን። ለዚህ ሰው የሚታወጀው ቃል ለኔም ይሆናል የሚል ሰው አሜን። አንደኛ የሱ ምርኮ ይመለሳል። አሜን። ሁለተኛ እግዚአብሔር የቤትን ሰላም መልሳለሁ። አሜን። እንደገና ለሰዎች ምልክት ትሆናለህ። አሜን። አይነሳም ያለ አይሰበሰብም ያለ ተበትኖ ቀረ ያለ ጣላት አይኑ ያየ ጆሮ እየሰማ እግዚአብሔር ያንተን ቤት ሰበስባለሁ። አሜን። አንድ አደርጋለሁ። አሜን። የተወሰደብህንም ደግሞ መልሳለሁ። አሜን። የቆመውንም አስቀጥላለሁ። አሜን። ዲያክራ ቦንታኒያ በኢየሱስም ይሄንን አዋጅ ባንተ ቤት አወጅኩት። አሜን።